ሕይወቷን ሀ ብላ ለመጀመር 17 ዓመት የፍቅር አጋሯን ለማግኘት 18 ዓመት ደስተኛ ቤተሰብ ለመመስረት 33 ዓመት ነገር ግን ይህን ሁሉ ለመናት 20 ደቂቃ ብቻ በቂ ነበር። በግድያ ወንጀል የ20 ዓመት እስራት እያንዳንዷን ቀን እያንዳንዷን ሌሊት በተስፋ መጠበቅ ያጣችውን ሕይወት ለመመለስ አንድ የመጨረሻ ዕድል አላት። የ20 ደቂቃ ዕድል መጋቢት 9 ይጀምራል። በቃና